Bisrat Sport. Bisrat Sport. Bisrat FM and the Batuan Netabat. Kamansur Abdul Kanigar, Bamatababak. Mukatus, Yayer Hunito. Babakuli Zalala, Masuna Berani. Lenny Chinkation. Atalanta Namco, one hour such an argus in Nanzenabro, let Sagatachin, Andumukat, and Sunel Bonanona, Mukat Fudagmo, Kayert and Beogartanestan, Kenya, Kanur, but environment gar Yanis at Sarasene, but I'm the Mikabidachum Gamatanaber. Rabada, my Ayerat Abidjan, Jigbet Amwabak and my Hone, Ayernaber Atlantanaka Msasa at Bohala, Kakatur Bohala Sabasat, Abidjan Satakodat or Sletter Regga. እኛ ለምድነው ነው 9 ሰዓት ላይ እንኳን በትጫወት በባህር ዳር በአዲስ አበባ ጸሃይ የዛን ያህል አይሆን ይሄ የሚያፍን ከባድ ጸሃይ ያለበት እንዲያውም ለአውትዶር አክቲቪቲስ ወይም ከቤት ውጪ ለሚደረጉ እንቅስቃሴዎች ጥንቃቄ አድርጉ ተብሎ በሜትሮሎጂ ባለሙያዎች ኤክስትሪም ኮንዲሽን የሚባል በዛ ደረጃ ግን ተጫዋቾቻችን ችለውት ተጫውተዋል እንዴት ቻሉት ታዲያ ጌታነህ ከበደ ለዚህ ጥያቄ ይሄን መልስ ሰጥቷል አዎ በጣም ይደክም ነበር እንደውም ከረፍት በኋላ እንሽን ነበር ከረፍት በኋላ ስንገባ ትንሽ እንትኑም ጻሃዩም ትንሽ ረገብ አለ ያው እንኳንኛ እነሱም እንዳያያቸው እነሱም መሮራት አቅቷቸው ነበር ተጫዋች የነሱ ተጫዋች እንደዛ ነው ትንሽ ከብዶን ነበር አየሩ ያው መስዑድም በዚሁ ጥያቄ ላይ እንዲው መልሱን ሰጥቷል ከባር ነበር ከኮዲቫር ጋር በሜዳው እየተጫወትክ በዚህ ሙቀት አርሊ ጎል ማስተናገድ በጣም ከባድ ነው በሚያስገርም ሁኔታ ደግሞ ወታርብሬክም አልነበረም 45 ደቂቃ ሙሉ ነው የተጫወት ነው ነገር ግን ያው ለኛ ብቻ ሳይሆን ለነሱም በጣም ከባድ ከብዶቸው ነበር አየሩ ያው በሁለት የቆመ ኳስ ማስተናገዳችን ፈርስት ሃፍ ጨዋታውን በጣም አክብዶብናል ነገር ግን ያው አርሊ ደግሞ አንድ ጎል ካገባን ወደ ጌሙ እንመለሳለን የሚል ተስፋ ነበር እሱን ማድረግ ይችላል ነበር ከዛ ደግሞ በጣም ሲሪ ሌላ ሶስተኛ ጎል አስተናገደንና የበለጠ ከባድ ሆነብን ጌሙ ግን ያው ከትልቁ ድንጋን የተጫወት ነው ትንንሽ ስህተቶችን በትክክል መጠቀም ከሚችሉ ቡድኖች ጋር ስትጫወት ያው ትምህርት ነው በትክክል ይቀጣዋልና ከባድ ነበር ቻሌንጁ የነበረው የሙቀት ሁኔታ ተጋጣሚው ሁሉ ነገሩ ከባድ ነው እንግዲህ ጭንቀቱን ጫናውን ከተጫዋቾቹ አንደበት ሰምታችኋል አድማጮች ስነልቦናዊና ያየር ሁኔታ ያመጣው ጫና በተጨማሪ ደግሞ ተጫዋቾችስ እንዴት ነው ከጫና ራሳቸውን ነጻ ለማድረግ በተለይ በማህበራዊ ሚዲያው ላይ የሚወሩትን የሚሰጡትን ያልተገሩ አስተያየቶችን እንዲያስወግዱ በኢትዮጵያ ብሔራዊ ቡድን አሰልጣኞች በኩል እገዳ ተጥሏል ወይ አለበለዚያ ካልተጣለ ተጫዋቾች ከማህበራዊ ሚዲያው ጋር አብረው ከቆዩ ደግሞ እንዲሁ የህዝቡ በአዎንታዊ መልእክትም ቢሆን የህዝቡ ፍላጎትን በመረዳት የበለጠ ኃላፊነቱ ሊከብዳቸው ይችላል አሉታዊ አስተያየት የሚሰጡ የማህበራዊ ሚዲያ ተጠቃሚዎችም ካሉም እንዲሁ በቡድኑ ላይ ደግሞ ኔጌቲቭ የሆነ ተጽዕኖ ይኖራል በዚህ ረገድ ብሔራዊ ቡድኑ የሚጠቀምበት አሰራር እንዴት ነበር ተጫዋቾች ከማህበራዊ ሚዲያ እንዲርቁ አዛዋቸው ነበር መስዑድ መሐመድ እንደዚህ ይለናል No, normally, yeah, club, mallet, by national team of hook. You may give an international light, silk is all, silk metagam, I chat. Receiver statue in India or no, may ask it over to mallet, no, a good, calcul no, silk may ask neger again. Yeah, so where your room would have most silky takam the barra. Soon out in the Rasachin and the pressure stand then Ekatan Biasa Valo Magnatum in a barrow bazoo than in a barrow go goods. Yawinat and Nishan Bakutur Ganya Yahulu Saudi Monsion, even letter pressure stick at Talena Altakalakan, Silk Altakalakan, Gin Messer Savichal Logan, Yastanakan, Brasil Messer Savichal Logan Rasachu Rasachun the Teluno. ራሳቸው ማኔጅ እንደታረጉ ነው የሚል መልእክት ነበር የነበረው ከኮች የውዴታ ግዴታ ነው ማለት ነው ስልኩን አልተቀሙ ሁሉም በየክፍሉ መጠቀም ይችላል በማዕድ ላይ ግን በምግብ ስነ ስርዓት በምግብ ፕሮግራም ላይ ግን ሁሉም ስልኩን አስቀምጦ ነው መመገብ ያለበት ምክንያቱም ተጫዋች ከተጫዋች ጋር መስተጋብሩ እንዲጠናከር በማሰብ ነው ግንኙነታቸው የበለጠ ይሄ ጥሩ አካሄድ ነው ተጫዋቾች በመልበሻ ቤት ውስጥ በልብስ መቀየሪያ ክፍል ውስጥ በልምምድ ሜዳ ላይ እርስ በርሳቸው መነጋገር ኮሙኒኬት ማድረግ አለባቸው ይባላል ይሄ ተግባቦት ለቡድን መንፈስ መጠናከር ምክንያት ይሆናል
እርስ በርሳቸው በደንብ እንዲግባቡ ያስችላቸዋል። ስለዚህ የብሔራዊ ቡድኑ ፖሊሲ በዚህ በኩል ተገቢ ነው። ግን ደግሞ አሰልጣኙ ሁሉንም ስልካቸው መንጠቅ ደግሞ አልፈለግም። የውዴታ ግዴታ እንዲሆንባቸው ሁሉም ፕሮፌሽናል ሆኖ እንዲኖር እንዲንቀሳቀስ ይሄንን ጨዋታ ለዚህ ጨዋታ እንዲዘጋጅ ነው አሰልጣኙ ወቱ ያደረጋቸው። ከመስዑድ መሐመድ አስተያየት እንደተረዳ ነው። ግን ኮዲቫር ነው ደግሞ ተጋጣሚው። ኮዲቫርን የሚያክል የአፍሪካ እግር ኳስ ከወቅቱ ታላላቅ ቡድኖች በዘመናዊ ታሪክም ከውጤታማዎቹ አንዱ የሆነው ቡድን ትልልቅ ተጫዋቾችን በታላላቅ ሊጎች ላይ የምናቃቸው መግጠም ደግሞ ራሱን የቻለ ከባድ ፈተና ነው። ይሄን መሰናክልስ እንዴት ነበረ የተወጡት? ጌታነህ ከበደ ካለው ልምድና ካለው ደግሞ በግሉ ያለው የአሸናፊነት መንፈስ ይሄንን እንዲህ ሲል ነው ያብራራው። ያው ትንሽ ያው የገባብን ሰዓት ትንሽ ጎርቶናል። በጣም በፍጥነት ነበር የገባብን ጎሉ። ትንሽ ያ ነገር እንዲህ አወረደ ሁላችንም። ያው ለመነሳሳት እንትን ሞክረ ከረፍት በኋላም እንዳየው ሁለተኛም ፔናልቲ ሲገባብ ትንሽ ና ረፍት ላይ ከረፍት እንገባም ሳይ ፔናልቲ ገብቶብን ትንሽ ወረድ። ከረፍት በኋላ ግን ስንመለስ በቃ ተጭነን ነው የምንጫወተው ብለን ይገባል። ምክንያቱም ይመጣ ነገር የለም የግዴታቻ ወይ ማሸነፍ ነው ያለብንና ተጭነን እየተጫወትን ሁለት ለአንድ አድርገን ያው እኛ ላይ እንዳየው ብዙም ግዜ በትንሽ እኛ በጣም ለፍተን ነው የምናገባው። እነሱ ደግሞ ተዝናንተው ነበር ሲያገቡ ነበር ወይ በክሮስ ረጅም ኳስ በቆሙበት ረጅም ኳስ ይሰጣሉ። እኛ ለፍተን አግብተን እንደዛ መሆኑ ትንሽ እንትን ብሎናል። ያው ያን ነገር ማስተካከል ነው እንጂ ይህን ያህል በጣም የተጋነነ ልዩነት ያን እኛ በስህተት የሚገቡብንን ጎሎች ማስተካከል ነው እንጂ እንትን ያለን አይደለም። ጌታን አሁን ያለበትን የልምድና የአእምሮ ደረጃ በደንብ ይገልጽልናል። ብዙም ክብደት አልሰጣቸውም ለተጋጣሚዎች። ዊሊ ቦሊ ሆነ ዛሃ ሆነ በስም የምናቃቸው በተክለ ሰውነታቸውም ግዙፍ የሆኑ ተጫዋቾች ያለው የነበረው ልዩነት ግን ያን ያህል ሰፊ አልነበረም ብሎ ነው የሚገልጸው። ግን ሁለተኛው ደቂቃ ላይ ጎል ሲቆጠርብህ ገና ከጅምሩ በአስቸጋሪ ሁኔታ ላይ ከነዚህ ተጫዋቾች ጋር መጫወት ደግሞ ጨዋታውን የበለጠ ከባድ ያደርገዋል። ጌታነህ ሁለተኛው ደቂቃ ላይ ጎል ማስተናገድ ያለውን ጣጣ እንደዚህ ብሎ ሲል ይገልጽልናል። አው ፀሐዩ በጣም ከባድ ነበር። ምጋን በጣም ደክሞናል ምናምን እና ያው ጸሎት ያው ጎል ስታገባ ያው ብዙን ጊዜ እንደዚህ እንትን ትጸልያለህ ደስ ይላል። ያን ነገር እንትን ለማመለካከት እንደገና ደግሞ እንደምናገብ እርግጠኛ ነበር። እኔ እንደምናገብ እርግጠኛ ሁለተኛ 45 ላይ እንደስጥሩ አልነበሩም እና ትንሽ ተሮርተ ከጣ በኋላ ሶስተኛው ጎል ሲያገቡብን እንደገና ይወረን ነው እንጂ ሁለተኛ በእርግጠኝ እንደምናገብ ታውቆኝ ነበር እና በቃ እናገባለን ብዬ ልጆቹ ኑ ቶሎ በሉ ምናምን ችግር የለም እናገባለን እያልኩ ነው። ለዛ ነው ቴንክ ዩ ያው ጎሉን አይተዋል። አልፋ መታ ነው ግሬ ላይ መጣችው እና ለዛ ነው ያመሰግን ስሜቱ ነበረኝ። አይተው እንደሆነ የሆነ ኳስ ራሱ አይተዋል። ማን የሆነ የሲኒያ ነው ምናምን ተንከባሎ ገባብኝ እንጂ ልመታው ስል እንትን ነው ሁላችንም በቃ እዛ ላይ ስነው 100% እርግጠኛ መሆን አለብን እና ለዛ ነው እና ግን እንደምናገብ እርግጠኛ ሆነን ነበር። ከረፍት በኋላ ስንወጣም ተነጋግረን ስለሆነ የወጣ ነው እርግጠኛ ነበር። በጣም ነው የተናደድኩ ቅጣት ምቱ ሲወጣብኝ። አዎ እንግዲህ እንደሰማችሁት አድማጮች ጌታነህ ጎሉን ካስቆጠረ በኋላ ጨዋታውን የተመለከታችሁ ካያችሁት ወደ ሰማይ ምስጋና አቀረበ። እንደገና መሬት ላይ ወርዶ ደንቦ ሰገደ። የነበረው ስሜት የተለየ ነበር። ለዛ ያንን አጋጣሚ ያንን ሁኔታ ነው በዚህ መልኩ ያብራራውና ሌላ ጎል እናስቆጥራለን ብለን እናምን ነበር እኔም አምን ነበር ነው የሚለው እሱ። ቅጣት ምቱን ካገኘው በኋላ ማገባለው ብዬ ነበር ስስተው ግን ተበሳጭ ሆኖ የሚለው አው ጥረቱም ይታይ ነበር ሜዳ ላይ። በተለይ አንድ ግብ ጠባቂም የመለሰበት ኳስ እናስተውሳለን የኤቨርኮስት ግብ ጠባቂና በተለያየ መንገድ እግሩ ኳስ ሲገባ ወደ ጎል ለሚያደርገው ሙከራ ይሆነ ታይበታል የሆነ ያሸናፊነት ስሜትና የተለየ ነበር ጌታነህ ትላንትና። ግን ሁለተኛው ደቂቃ ላይ ጎል የመቆጠሩ ነገር የሁላችንም ልብ ነው ገና ጨዋታው እንደው ደማችን ሳይሞቅ እንኳን ልባችን ሊሰብር የተገዳደረን አይደል? ሁለተኛ ደቂቃ ላይ አይ በቃ ተጀመረ አይ ያላለ ያለ አይመስል ስንት ጎል ይሆን የሚገባው ከዚህ በኋላ። የሁሉ ግዜም ችግራችን በሆነው ደካማ ጎናችን ነው የተቆጠረው። ግን እንደ አቡበከር ላሉ አጥቂዎችስ ለወጣት አጥቂዎች ሁለተኛው ደቂቃ ላይ በኮዲቫር ጎል ተቆጥሮብ
በኮዲቫር ሜዳ ላይ ቀሪውን ጨዋታ ቀሪውን 88 ደቂቃ እንዴት ነው ወደፊት መመልከት የቻለው? አቡበከር እንዲህ ይለናል። በቃ እኔ ሲገባብን ያው ተስፋ የመቁረጥ በቃ ምንም ምክንያቱም እነሱ ላይ የማግባት ቻንሳችን በጣም ጠባብ ነው። ምክንያቱም አንደኛ አየሩ በጣም ስለከበደ በቃ በፖሰስ ብቻ ነው እና እነሱ ደግሞ የራሳቸውን ስፔስ ነው የሚይዙበት እና የጎል እድላችን ለዛም አንድ በማግባታችን በጣም እድለኛ ነን ብዬ ነው የማስበው። ምክንያቱም ለዛም የተሻለ አጋጣሚዎች ፈጥረናል። ግን በቃ አየሩ በጣም አስቸጋሪ ስለነበር እኔ ተስፋ መቁረጥ ነበር የተሰማኝ። ምንም በቃ ወይኔ ምናምን ያልኩት እና ከዛም በኋላ ደግሞ ግን በቃ አቅማችን ለመፍጠር ነበር። እንደገና ደግሞ 19ኛው ደቂቃ ላይ ምናምን ገባብን። በቃ ከዛም በኋላ ደግሞ በቃ የመውረድ ነው በቃ አሁን ዝም ብለን ራሳችንን እንትን በለው እንጂ ምን በቃ የሆነ በቃ ከዚህ በኋላ ምንም አይመጣም ነገር ነበር። ከዚህ በኋላ ምንም አይመጣም የበሰበሰ ዝናብ አይፈራም አይነት ነው አቡበከር አገላለጹ። ግን አቡኪ ደግሞ እዚያ በግልጽ ነው የተናገረው። ምንም የሸፈነው ነገር የለም። የተሰማውን ስሜት የነበረውን ነገር እንቅልፍ ማጣቱ ነው እየነገረን ያለው። ምን ያህል ለአፍሪካ ዋንጫ ራሳችን ማዘጋጀት እንዳለብንም ይገልጻል ይሄ አስተያየት። በመሐከላችን ያለው ልዩነት ሰፊ ነው። በመሐከላችን ያለው ስነ ልቦናዊ ልዩነት የተክለ ሰውነታችን ያክል ልዩነቱ ሰፊ ነው። ይህን መቋቋም የሚቻልበትን መንገድ መሻት እስከ አፍሪካ ዋንጫ መጀመር ድረስ ባለው ጊዜ የኛ ስራ ይሆናል። ከተጫዋቾቻችን ካልተሸፋፈነ አስተያየት ይህንን መረዳት እንችላለን። ግን ደግሞ አማጥን ተፈተኑ ልጆቻችን። እኛም በስሜት ተፈተንን። በኋላ ደግሞ የደስታ ጊዜ መጣ። አቡበከርስ እንዴት ይገልጸዋል ከዛ በኋላ ያለው? እኔ በመጀመሪያ 2005 ላይ ጎርጊስ ላይ ነበረ በስክሪን ያየሁት። በጣም ህዝቡ ይገርም ነበርና ያን ጊዜ በጣም ነበር የተደሰትኩት። አሁን ደግሞ በተጫዋች ዘመኔ ደግሞ እዚህ ቲም ውስጥ ኖሬ የተሻለ አፍሪካ ዋንጫ ማለፋችን በጣም እድለኛ ነኝ። ሲቀጥል ደግሞ ያው ገና ነኝ እኔ በቃ ከዚህ የተሻለ ነገር መስራት እንፈልጋለሁ። አሁን አፍሪካ ዋንጫ ገብተናል። ቀጣይ ደግሞ የዓለም ዋንጫ ማጣሪያዎች አሉ። እሱን ደግሞ ካላጋ ሆነ የተሻለ ውጤት ለማምጣት እንሞክራለን። ወደ ደስታው መጣን። እንግዲህ የኒጀሩን ጨዋታ ውጤትስ እንዴት ነበር የሰሙት? መስዑድ ይሄንን ያስታውሰናል። የኒጀሩ ውጤት መጀመሪያ የኛ የሚያጫውተን ዳኛ ያው ከሙቀቱ ጋር ተያይዞ በሜዳ ላይ ኮላፕስ ሊያረግ ነበርና ጨዋታውን መቀጠል አልቻለም። አቋረጠና ጨዋታውን በዛ ጋፕ ነው እኛ የከላይ ኦፊሻሎች የፌዴሬሽን አመራሮች ከታች ያሉትም የኛ የፌዴሬሽን አመራሮች ጨዋታውን እየተከታተሉ ይሄን ደቂቃ ቀርቷል ይሄን ደቂቃ ቀርቷል ያሉ ይነግሩን ነበር። በዛ ሰዓት ነው በቃ ከፍተኛ ጭንቀት የነበረው በእኛ በኩል። እነሱ ያው ከካፍ ሰምተን የጨዋታውን ሁኔታ የኛን ሁኔታ እንነግራቸዋለን ከካፍ መልስ እንጠብቃለን። ለጊዜው ያው የኛውን እየተከታተልን ነበር። በጣም ጭንቀት ላይ ነበርን። በቃ ሁሉም በየፊናው ተበታትኖ ነበር። ከዛ በኋላ ነው ማን ገመተው ቀድሞ ኒጀር ማዳጋስካር ነጥብ ታስጥላለች ተብሎ አንድ ነጥብ ተጋርታ ተወጣለች ብሎ ማንም አልጠበቀም። የማዳጋስካር ብሔራዊ ቡድን ዝና በ2019 የአፍሪካ ዋንጫ ገኖ ስለነበረና ለሩብ ፍጻሜም በቅተው ስለነበር በምድባቸው ናይጄሪያን ሁሉ በልጠው በአንደኝነት ያለፉ ስለሆነ ማዳጋስካር ማላጋሺዎች ኒጀርን አሸንፈው የኢትዮጵያ ብሔራዊ ቡድንን ህልም ያጨልማሉ የሚል ስጋት እስከ መጨረሻዋ የኒጀርና የማዳጋስካር ጨዋታ ድረስ እኛ ዘንድ ነበር። በኋላ ግን የዜሮ ለዜሮ ውጤት ወደ ካሜሩን ቲኬት እንድንቆርጥ አስችሎናል። ጌታነህ በዚህ በኩል እንዲህ ይለናል። አዎ ከረፍት ስንገባም ምንድነው ኒጀር ማንንም አልነገረም ስነገር ማለት ረፍት ላይ ስንገባ ስንጠይቅ ያው ሲነገር ሁሉም ማለት ኮቹም እንድንሰማ አልፈለገም ጭራሽ ኒጀርን ተብቅ አልፈለገም ኮች ይወጡ በቃ ወይ አሸንፈው ወይ አቻውት ማለፍ ነው የፈለገው እሱ እና ለዛ ነው በቃ ከሁለተኛው 45 ላይ በቃ ሙሉ ለሙሉ አጥቁና ተጫውቶ አጥቋጭ ኳስ ዘን ከተጫወተን በራሱ ጊዜ ጎል ይመጣል ነው ማለት አረን ያው ከረፍት በኋላ እንዳየው ደግሞ ተሽለን ነበር ይገባል። እንግዲህ ለ2021ዱ የአፍሪካ ዋንጫ የማለፍ ህልም ለተጫዋቾቻችን ለአሰልጣኞቻችን ብቻ ሳይሆን ለመላው ይሄንን ለምንፈልግ የስፖርት ቤተሰቦች ሁሉ እውን ሆኗል።
ከዚህ በኋላ ለዋናው ውድድር ለድግሱ ለሰርጉ ከባድ ዝግጅት ይጠብቀናል። መረባረብ ይኖርብናል። ትኩረት ያስፈልገናል። ጨዋታዎቻችንን በጥልቀት እየመረመርን ምክንያታዊ በሆኑ ግምገማዎች መዘጋጀትን ይጠይቃል። ምክንያታዊ ግምገማዎች ይኖሩ ዘንድ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን የአሰልጣኝ ውበቱ አባተን ስታፍ ቢያሰፋ መልካም ነው። Bisrat Sport. Bisrat Sport. Bisrat FM 101.1. Kemensur Abdülkani gar bemetibaber.